ممكن يومك نوم اليوم منك نوم دي بروكي ناش ساتن قمر بروك منو نو انا سمعت ان جمرو تو مستوي يتملس انا وين بس يادرغون اوكي اليوم منك نوم دي لما تنقرين كيليات هون ان جروب هنا انا توشا هون استاوسكو تو لما قلت لك يا مكرم تكغات جروب ترغا ترى باكا هون سلا مرغاغات يمكركين بالونه زي ملسا رامتا هاني لاغنيات هرباك هاني شو لتاغنيات او اكو مانفق دول لنا سوال لماغنيات موكرو بروكي باك انت رقاقا هاني شو انجي زم بي زي نغر سطات تقري قوي انت راس هالي اندي هاني شو انت شاتالو يراس مارك تشلال لالكي انا غلس ها ماستوس اندال شوال كي ياوك متو نبرب اهوا من زمبت ليه هاني شو منك شاقر هاني شو مو سدات شلم بيا قوي انت ما سلوك لو نمك لكري ما ندونكم ما سيبل እናንተ ግን ለምን አትተውም? የናንተ እንደዚህ መሆን ደስ የሚለኝ ነው እንደሚመስላችሁ? ተኛ ንጩ። ይሄ ልጅ ቦታው ማወቅ አለበት። ይጀመር አንተ ራስህ ነው ከመናች መውጣት ያለብህ። እኮ አንተ ማንስሉን ከኑ ካንቹ ምን ለየኝ? ንቀቃት አንተ። እስቲ ንቀቃት ዞር በል አንተ በእናትህ። ኢዲ ወደዛ። እስቲ አንተ ዋይዘና ኢዲ። ኢዲ ዋይዘና። አንተ ዞር በል እስቲ። አንተ ዞር በል እስቲ። ንጩ። هن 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 شو اروان هن شو انا استي زور بالو يا وها هاني هن شو شو زور بالو زور بالو هن شو هن شو هاني دنانش استي زور بال بنات زور بال بنات مكنيات نو تشي لجي اندزي متونو ወይ ቺና አንድ ፍሬ ልጅ ምን አርጊ ነው የምትሏል? ወይ ለምን አንደኛችሁ እንደ ቅርጫት ተከፋፍሏት? እስኪ ዞር ማለት እስኪ አሁን እንኳን እረፍ እስኪ ተዋት እናንተ ምን አርጊ ነው የምትሏል ዞር ባል እስቲ አንተ ቆይ እናንተ ያማችሁ አንዴ እኔ እኮ አይደለም እሱ ራሱ ነው ስሜት የሆነው ለጸበይ ገፋፋኝ እሱ ነው ትላለህ እንዴ እንደማ ማስተውስ እንደማይችል ያውክ እንዴት እንደዚህ ታደርጋለ ጸብ ውስጥ የገባነው እንኳን መሰሪነቱን ማስተውስ ስለቻልኩ ነው እሺ ስለዚህ ጀብደኛ ነን እንዲል ነው የምፈልገው ለማ በጣም አመሰግናለሁ ጥሩ ሳለ እኔ ደረስከው አይዞሽ አንቺ ተረጋግጥ ሰማነ ግሊያድ አሁን አይኔ ያያየ ከዚህ ሰፈራቅ አንኔን ማሳለሰነበታት ወዴትም አልሄድም ሂድ ብያለሁ ሂድ ያለበለዚያ ከኔ ጋር ነው ጸብም ይሆነው አንተ ምን ይበቃ? ወዴት ነው? አከቡት። ነን እንሽ። ግን ቆይ ስማ በኢስ የሚጀምር እኔም ማውቃት ዴቭ ሊያፈቅራት የሚችል 12 ያክፍል ተማሪ ማናት? ሶሲ አስቢ አስቢ ጭንቅላትሽን አሰሪው። ኦ yes አገኘኋት ሰብለ መሆን አለባት። ያ እሷ ደግሞ በደንብ ሰው የምትንቅልሽ ናት። አይ ሶሲ
سمارت كونش يني كونجو من لا درقش كن قوي اهوني سوى منوانو كونجو لاماني نيو بزيم بزام بيجي ديوات اقابن دات درسنو مان رجال لبي وينيني كونجو اهون ديت نشبناتش رهتي دانا نمارش نمتي تانيكي እንዴት ነው ማልጨነቀው እንዴ ራስሽ ራስኩ በጣም ነው የሚያቀጥለው እኮ በሰዓቱ በጣም ታይሱን አታንሽው ችግር የለውም እቴ ደና ነኝ እሄ ትንሽ ያቀዘቅዝሻል አንቺ እሺ በይኝ በሰዓቱ ስለደነገጥኩ ብቻ እኮ ነው በቃ ተይው ደና ነኝ አሁን ደና ነኝ በቃ እሺ ትንሽ አርፍ በይበት ሸርፍ ላለው ይቅርደኝ እንደም ቀጥም ተለዳንክጪ ስለነበር ስለነበርሰው ማን ነበር ስለነበርከ አብታብ ተብሎ አብታም ካልሆነት ለማ ተብሎ ካልለሙት ደግሶ ተብሎ ደግ ካልሆነት በከከላ አንዱ ልጅ ለም አባላሉ አባቴ በደጉ ግዜ ለማ ብለው ደቱ ይሆንም አለማለ ለማ በእውነት በጣም ነው ማመሰግነው አራሚ ነው አታከብጪ ቀለል አርጊ አራሚ ነው ጭራሽ ስሜንም ታቋለ አይ ማውቃንት ነው ልጣሉልሽ ነው እንዴ ምን ጥያቄ ያለው ያንቺን ያናል የብሩኬን ዝምቆ እንደ ሙዚቃ ማታማታ ሲሰማን ምን ነው ር ያለብኝ ያሰድረኛል አልገባኝ ባጭሩ የወይዘሮ ጊላድ አሳዳሪ ማን ነው ወንድሙ ነው ገባኝ በቃ እናንተ እኔ ገብቻለሁ እሺ ወሰክ እነት ለመናገር የነዚህ ልጆች ነገር በጣም ያሳስበኝ ነው እኔ ራሱ በጣም ግራ እየገባኝ ምን ባደርጋት እንደምሻለኝ አላውቅም እነት ለመናገር ሀና ጋር ምንም ተፋት የለም እንደውም በውሳኔዎቿ በጣም ነው ማደንቀው ቢሆን ከመጀመሪያ ጀምሮ ብሩክን ከወንድምነት ዘለለ ልታይከው ነው አይ ታይ ስም እንኳን አትፈረጂበት ምን ጥያቄ አለው ሁላችንም እኮ ባብለንታችን ካብሮ አደጋችን ጋር አልፎም ተርፎ ደግሞ ከክላስ ሜታችን ጋር ደለ ፍቅር እስከተና ይሄ ምከር ነገር ነው አይለም እስለይስ ለከነ ምናዊ የፈገግታሽ ሚስተር ማውት ይቻላል አንተ ልጅ እብድ ነገር መክለብ አው ከማን ይሉርከት ይተሰጠኝ ከማብረሰብ ጋር ተከላክለ መኖር ትችላለህ ተብየ ይሄ ሁሉም ዞ ደሞ ዞሩ ይይዛ ከማብረሰብ ጋር ተከላክለ መኖር ትችላለህ የሚል ወረቀት እንዶ ከየትኛው ማብረሰብ ጋር እንደምንከላከልኩ ግራ ገብቶ ደግሞ አየሻሚ ሁሉም ተመልካሽ ያናን ሁኔታ ለመፍረድ አንድ ጊዜ ቆም ብሎ ያፍላነት ጊዜውን ቢያስተውስ ባይ ነው እሱ ላይ ስለከነ ከማንኛውም ስላነቃኝ አመሰግናለሁ አነቀውሽ እንዴ ስለዚህ አዳራሽ ሙሉ ሰው ሰብስቤ ላንቃ አንቺ ያው የቃቃ ምሽት ትዛለች የቱን ያለችው አይጽዮ አራንተ ሰው ትንሽ አፈረበል እንዴ ለምን ድማፍሮ አሃ ሲሆንሽ እንዴ ና አይ ምናልባት የዘመኑ ሴቶች ከተጣሙ ጎስ ተከበቡ ስትለን ተስትልኩ ተን ተከታክለችው ቆነ ቢየቆል አሚን አሚን ሲሆን አይደለም ቆይ ብሩኬ ይፈልገው ቢ እንዴ ለጸብ ተጋበዘ አንተ እኮ ይግሊያድና ካውንስል አላዩ በቃ ያንቺውን ጂዙ ሳይው ስሜቴ መቆጣጠራቀ አየ ተውስለ የነበረው ይቀን እንዳይመጣ ፈርጭ አንተ ደግሞ ምንድነው የምትወራው ያኔ ነው ማስተስ ባቃ ተሰሙ ግሊያድን ከዚህ በኋላ ሃኒቾን ሰድልኝ ማለት ስተት እንደሆነ ደጋግሜ ስነግርሃል ነበር ቢዮንስ እንዴት እኔ ያልኩትን እሺ ብሎ ይቀበላል የተቀበለማ ሃኒቾን ስለሚያፈቅራት ነው ደግሞ እንደ አንድ አፍቃሪ ለኔ ትክክለኛው ሳኒ ቆይ አንተ ለማን ነው የምትወግነው ለውነት ሽልስማ ኡነቱ ምንድነው? ኡነቱማ ሃኒች ሁለታችሁንም ታፈቅራችኋለች። በዛ ላይ በእናንተ የተነሳ እሷ እየተጉዳች ነው። ስለዚህ ሁለታችሁም ልታዝኑላት ይገባል። እሱስ ልከኝ። ቅድም ራሱ ፌንት ስታደርግ በጣም ነው የደነገጥኩት። አያ የመጣባት መዘስ? በልበቅ እኔ ሚዳለብ። ወዴት ነው ትሄዱ? ሃኒች ለማየት። እንደዛማ ከሆነ እኔም አብሬ ቤት ደስ ይለኛል። ጥሩ ይቻላል።
ግቡ ከፍተ ነው ግቡ አንቺ ያናሽ በጣም ይቅርታሽ አንቺ ስሜታዊ ስለሆንኩ አረ ችግር የለውም ብሩኬ እናውን እንዴት ነሽ አረ በጣም ደህና ነኝ ትንሽ ድካም ብቻ ነው የሚሰማኝ አንቺ እኮ እጅሽን ይዞ ሳይው ራሴ መቆጣጠር ተሳነኝ ለዛ ነው ስሜት እኮ ይገባኛል ግን በሰዓቱ ላይ ልብ ተሰማኝ ጥሩ ነበር ሹማ አልከነሽ ግን አንቺ ወበናትሽ እሺ በእኝና ይልጅ ዳግመኛ እንዳታገኝ ተው ብሩኬ እንደዛ ይባል ለምን ምክንያቱም አሁን ሰዓቱ አይደለም ይሄን ልጅ እኮ ዳግመኛ የምታገኘው ከሆነ እንደዛ አይነት ነገር መከሰቱ አይቀርም አሁን እንደሱ አይነት ነገር ምናወረብክ ጊዜው አይደለም ግን እኮ ብሩኬ ዴቭ ልክ ነው እና አሜን ይለች ምን ይዳም አይ ለማልሸኝ ብላ ወጣ ነው አኔ ምን ለማ ወይ ጊሊያድ ወደ ውጭ ወጥቶ የሚታከመው መቼ ነው አይ የጊሊያድ ነገር እኮ አይታወቅም ውዝግብግብ ያለ ሰው ነው ይሄው በሲ ምክንያት ፋሚሊው ሙሉ እየተበጠበጠ ነው ቆይ ደግሞ አሁን ምንድነው ምክንያቱ አና ይሄ እኮ በቂ ምክንያት ሊሆን አይችልም አፍላ ነ ችግር አይደል ነገ ሌላ ህይወት ያለ አይመስላችሁ ሱልክነ ግን ደግሞ እኮ ለሃና ወደ ውጭ ወጥቶ እንደሚታከም ቃል ገብቶላታል እሱማ ነግሮኝ ነበር ዛሬም እኮ አመጣጡ ለሱ ነበር ግን ደግሞ በመሃል ይሄ ነገር ተከሰተ አኔ ምለ ቆይ ግን ምንም ይወስን ይመስላል ጊላድ ማገመድክ በጣም ከባድ ነገር ነው ምን አይነት ጣጣ ነው ሰላም ነው በጣም ፈልግሻለሁ ብለ ደውልልኝ አዎ በሰላም ነው በሰላም ነው ታዲያ ቤት አይመጡም እንዴ ቁጭ ብለና እናወራ አይደለም ማሜ ነው ልሽ እቤት ውስጥ የሚወራወር አይደለም ለብቻሽ እንዳገኘሽ ብዬ ነው እኮ ነው ያልኩሽ እሺ ቶሎ ነይ ሲሉኝ እኮ በጣም ይደነገጥ አራት ደነገጭ በሰላም ነው ያው ከዚህ በኋላ ማድረግ ስላለብኝ ጉዳይ ከብሩክ እናት ጋር ከማውራ ይልቅ ካንቺ ጋር ባውራ ይሻላል ብዬኩ ሰላምን ጉዳይ ያው ስለ ብሩክ ስለ አጎቶቹ ደግሞ ለማንም ስላልተናገርኩት ምስጢር ነው አሚን እሺ ስለዚህ ቤት ገብተን ቁጭ ብለን እናውራ አይ የለም ሰው ይኖራል ብቻችንን ነው ማውራት ያለብን በዚህ ላይ ደግሞ እኔ በጣም ቸኩላለሁ ቶሎ አውርቼሽ መሄድ አለብ ካሉ ሽንገር ይኸውልሽ ምን መሰለሽ እሺ ተባረክ እስካሁን የተናገርኩት ከፋት ነው ከአንዛ ጎና አልክላሶ ከሰጣቸው አትሙካለፍ እሺ ሞክርዴ ካክሬስ ሜሮስ አፎራን ዳታ ማስተዋስ መጀመር መቻለስ ብቻ ተጣም ተስፋ ይል ልክ ነው መምህር ተውስተዎች የቀስ ይያሉ እየተመለሱልኝ ነው በጣም ደስ ይላል ቀስ ይያ ደግሞ ተውስተዎቹ ሙሉ ለሙሉ መመለስ እንደሚፈልግ ተገኘ ተስፋ አድርጋለሁ ኤኒዌይስ ተማሪ ሃና እኔ ጥያቄ እንዴት መስራት እንዳለብን በኮንሰፕት ደረጃ ታስረዳኝ
Thank you so much for giving me this chance. So, to find the mean of the given data, easily we can add each data and divide by the total number of the frequency. So, the upcoming result can be taken as the mean of the data. Thank you so much. You see, this HANA is real HANA. I know before. Very good. You can tell me how to complete the second problem. እነስ ለመናገር ጋሽ ያሉበት ጭንቀት ይገባኛል ጭንቀት ብሉሽ ጭንቀት መሰለሽ ግን ደሞ እኔ ሆነ ነገር ይስማኛል ምንድነው የሚስማሽ አሚን እስቲ ንገሪኝ ምን መሰለውት ጋሽ መጀመሪያ ወንድሞቾትን ነገር ማስተካከል ይኖርብዎታል ወይ እንዴት ብዬ ነው ወንድሞቼን ነገር ማስተካከል አንደኛ ጋሽ ከተሾመ ጋር በመነጋገር ያሉበትን ቦታ እንዲያጣራ ማድረግ አለበት ሁለተኛ ነገር ደሞ ብሩክን ባገቱበት ወንጀል ለፖሊስ እንዲያዙ ማድረግ ግሩም ሐሳብ ይመስላል ሌላው ደሞ ጋሽ እንደምንም ደፈር ብለው በውስጡ ተያዙት ሚስጥር ለብሩክ ቢነግሩትና አይምሮ ንጹህ እንዲሆን ቢያደርጉ ባይኒ ሱማልክ ኮልሻሚ እንደዛ ካላደረጉ ግን ጋሽ ችግር ችግረን እየወለደ ሌላ ጣጣ ነው ይዞበትም ይመጣ እሺ ስካሚል ያልሽኝ ነገር ሁሉ አስብበትና በቅርብ ጊዜ ውስጥ ሆነ ልባት ላይ ድረሳለሁ ታው ጋሽ እንደዛ ቢያደርጉ ነው የሚሻለው ቀድም እኮ አጣድፎ ሲጠሩም እኮ የቤቴንም በርሳል ዘጋን ይመጣውት ነው አዎ ሂጂ በቃ ሂጂ ታዲያ ትንሽ ገብቶ አይጫወት የለም እኔም ሳይን ካሁን መጀመር አለብኝ ተሾመን ሄጀ ላግኘው እሺ ሰላም ወይ ደህና ነው አንቺ አንዴ ፊዮሪን ብቻዋን አውራት ችግር የለውም ብቻለ ምን ነው ፊዮሪ ፍትሽ ደብሮ ይመስላል ችግር አለ እንዴ ምን ደስ የሚል ነገር አለ ብለ ነው ቢያንስ እኔ ማስተውስ እየቻልኩ ነው እሱ ያስደስት እርግጥ ነው ማስተውስ በመጀመር እኔ ላንተ በጣም ደስ ብሎኛል በድጋሚ አንድ ነገር እንድትረጅልኝ ፈልጋለሁ። ምን ልረዳክ? ስላና ማስተው ስለቻልኩ ላንቻ ሊን ስሜት እንደሚጠፋ አድርገሽ ባታስቢ ደስ ይለኛል። መቼም የሁለታችሁ ፍቅረኛ ሆናለሁ ብለህ እንደማትለኝ ተስፋ አደርጋለሁ። እኔ ለሌላ የፈለኩ ነገር ሳይገባ ቀርቶ ነው እስኪ ነገር ምን ለማለት የሞከርኩ እንዴ ለከምና ልትሄድ ነበር ጉዳይ ከምና ደረኩ ነው አዘግቹ ማን ለምን ምክንያቱም ብሩክ ማስተውስ ለጀመረ እንዴ የብሩክ ማስተውስ መጀመር ካንተ ከምና ጋር ምን ያገናኘው እሱ ላንተ ቆይ ያና ቃላውን ብቻ ነው የምፈልገው እሱ እንደሞ አግኝቻለሁ ብለኛል ነበር እንዴ ሰማ ቃላውን ሰጠ እሺ ቆይ ብሩክ ማስተውስ ይጀምሩ አንተ ከሄድክ በኋላ ቢሆን ምን ታደርግ ነበር እኔ እንጃ ስለዚህ አንተ ከሄድክ በኋላ ማስተውስ እንደጀመረ አስቡ በቃ ላይ እየተስናና ህክምና ጨርሰ መምጣት ነው አለቀ በእናታችን እንጂ ወይ አፍላ ፍቅር ሁሉም ፍቅር ፍቅር እያለ ነገ ይወጥ እንዳለ ማዘብ ተሰነ ጉር ነው
እንዴ ጠፋ ሰው ይላል ደና ነሽ እንዴ እንዴ ነገር አሉል ደና እኔ ምልሽ ይዊ ከተፈቀደልሽ በኋላ ለምን ዘግይተሽ መግባቱን መረጥሽ አላ አይደል አንዳንድ ነገሮችን ሳስብ በአንድ ጊዜ ለመመለስ ድፍረት መጣ ቆይ ለምሳሌ ስለምን ስታስቢ ትልቁ ያስጨነቀኝ ነገር ደግሞ ያና ጉዳይ ነው ክፉኛ ነው ልቧን የሰበርኩት ምን መሰለሽ ይዊ የተሰበሩ ልቦችን ለመጠገን ይቅርታ ትልቁ መሳሪያ ነው ብያምናለሁ ግን አንቺ እንደዛ እንድታስቢ ይመስላል በደንብ እንጂ ዴቭ አንድ ጥያቄ ልጠይቅ ይቻላል እኔ እዚህ ባልነበርኩባቸው ጊዜያት ውስጥ አንቺ ስለኔ አንስታ ታውቃለች እ ምንም አንስታ አታውቅም አይደል እንደውም ሁሌም ነው የምታነሳው እርግጠኛ ነህ ዴቭ አዎ እሺ ምን አቀሽኝ አልበላ አሁን ኮት ባታብ ቀጣ ወደ ጉዳይሽ ግቢ ቆይ አንቺ ልጅ መቼ ነው የምትፋጪ ደም ምንድነው ታወሪው ስለምን እንደማወራማ በደንብ ገብቶሻል መናገር የምፈልገው ነገር ለምቀጣ ተናገሪ ኦኬ እያወራ ያለው ስለ ዴቭ ዴቭ ባክሽ አታስመሲ ዴቭ አስራ አንድ ያክፉ የናና ጓደኛ ስለሱ ነው ማወራ አወኩት እና እሱ ደሞ ከኔ ጋር ምን ያገናኘዋል አረ ባክሽ አስሮልታ ክፍል ካለች ስማ በይስ ከሚጀምር ልጅ ፍቅር እንዲያዘው ነው ቆይ ምን አስነክተሽ ወይ ዴቭ ካኔ ፍቅር ከያዘውማ ቆንጆ መምረጥ ያቅበታል ማለት ነው በለ ማን ነው ቆንጆ እሱን ዴቭን ብጠይቅና ቢነግርሻሻል አይውልሻውን ወሬ አታብሽ ከሷ አጠገብ ትርቅ ያለሽ ወይስ አትርቂ የማይሆን እንኳንስ በኔ ፍቅር እየተሰቃየ አይደለም እንዲሁ ራስ ያሳሰኛል ወይኔ ዴቪዬ ምን አለ ግን ዳፈቀረኝ ቢነግረኝ ምን ልታደርጊ ነበር ምን ጥያቄ አለው አንይም ፍቅሩ በልቤ እንደነገሰና የፍቅር ጥያቄ ማቅረፈርኬ ዝም እንዳልኩ ነግረውና በፍቅር ክንፍን ነበር ወይ ሙድያሽ ሞኑ አራላሽኩ ለሱ መፈቀሬን ስለነገርሽኝ በጣም አመሰግናለሁ አንይም ቆ ፍቅሩአለሁ ወይ ላንቺ አስቤ ነገርኩሽ አይደል ይመስልሽ እና ታዲያ ለማን አስበሽ ነው ይኸውልሽ ሰምኛለሽ ከዚህ በኋላ ዲባ ጠገብ እንዳትደርሽ ላስጠነቀቅሽ ነው እሺ ይመጣ ለምን ደማ አንቺ ምን አገባሽ እሱን አሳይሻለሁ እሷ ጠገብ ትደርሺና እሱን እና ያለን ወይኔ ሶሲ አረ ጠገብ እንዴና ታዲያ በትደውልኝ እኔ ያለሽበት ድረስ መጣ ነበር እንዴ? የደወሉላችሁ ደመኛ ማግኔት አይችልም ባይል ኖሮ አንተን ፍለጋጂ ድረስ ማን ይመጣ ነበር? ለማንኛውም የሆነ ሆኗል። የሆነ ካፌ ቦታ ሄደን ቁጭ ብለን ማውራት እንችላለን? አይ እዚህ ሰፈር ካፌ ፈልጎ ከማግኔት የጠፋ ዳይኖሰር ፈልጎ ማግኔት ይቀላል። ብቻ የትም ይሁን ዋናው ቁጭ ብለን ማውራታችን ነው። በይ ነይ ዞር በላት ሂድ ወደዛ ነይ ቁጭ በይ እዚህ የክፍር ቦታችን ተመስገን ሌላስ ምን አዲስ ነገር አለ? መቼም የውርኪን ማስተውስ መጀመር ሰምተሻል? አዎ ሰምቻለሁ። ቅድም እኮ ከክላስ ስንወጣ ላዋራው ፈለኩና ካህናና ከፊዮሪ ጋር ሳይው ተቆጥቶ ማስተውሱ ጥሩ ሆኖ ሳለ ትናንት ከጊሊያር ጋር ተገናኝተው ሊደባደቡ ነበር። እንዴ? ቆይ ለምን ጊሊያድ ያንቾን እያዘ ብሎ ጓላ ለመሰለሽ? አንቾ ፊንት ሰርታ ነው የተፋቱት። ወይኔ ጉዴ! እሻው እንዴት ነው እንደዚህ የሚሆነው? አንቾ በጊሊያድና በብሩኪ ማህል፣ ብሩኪ ደግሞ በፊዮሪና ባህና ማህል ሆኖ ማለት ነው? ቆይ እሺ ዴቭ፣ ይሄ ችግር የሚፈታ ይመስላል? እሱን ፈጣሪ ይፍታው እንጂ በእኛ ቅም የሚሆን ነገር አይደለም። በነገራችን ላይ አቡሽና ሚኪ ወላጃምተው ወደ ትምህርት ቤት ተመለሱ። አዎ፣ እሱን ሰምቻለሁ።
ምን ያስከሻል? አይሶስ ቀንጂ የማፈቅራሊስ በኤስ ነው የሚጀምረው ስላልሽ ገና ለገና ከመሬት ተነስተሽ የሶፍ ሰው ላይ ፍጥጥ ያለሽ እንዴ? እነቴ ነው አንይታ ከሷ ውጪ ማንንም ልትሆን አትችል። ቀንጂ ግን እንዴት እርግጠኛ ልትሆኚ ቻልሽ? ይኸውልሽ አንደኛ ስሟ የሚጀምረው በኤስ ነው፣ ሁለተኛ 12 ክፍል ተማሪ ናት፣ ሶስተኛ ደግሞ እሷ ሰው በጣም ነው የምትነቀው። ስለዚህ እነዚህ ሶስቱ ነገሮች ታያቸው ደግሞ ዴቭ ካሊኝ ነገር ጋር አንድ አይነት። አይሶሲ እኔ ግን የምር ምንም ስሜት አልሰጠኝም። አንቺ ምን አለብሽ ሳቂ? ቆይ ግን እንዳፈቀርኩት እንዴት አይገባውም? ሺባ አይሶሲ ኪሊያድ አሁን የመጣሁት እንደ ድሮ ሃናን ራቃትና ምብይላ ጫናንቃ አይደለም። እና አሁን የምናግረህን ነገር ልብ ብለህ ስማኝ። ምንድነው ሰማሽ? ዝም ብለህ ስማኝ አለች አረ እንዴ ስማት። አቦዬ ሰማት አይደል እንዴ? አንተ ለምን መጨቀጨቀኝ? አየሽው አይደል እንዴት እንደሚጎፈላ? ቆይ አንዴ ለማ አንተ ዝም በል ጊሊያድ፣ አንተም ተረጋጋ። እሺ ምንድነው ሰማሽ? አሁን ይሄንን ስልህ አንተ ያለህበትን ስሜት ሳልረዳ ቀርቼ አይደለም። ማለት ምን መሰለህ፣ በህይወት ስንኖር ማፍቀር ተፈጥሯዊ ነገር ነው። ማንንም ማፍቀር ማንን ደግሞ አለማፍቀር እንደምንችል አናውቀውም። እናም የህይወት አጋጣሚ ሆኖ አንተና ሀንቾ ተገናኛችሁ። ለክ ነሽ አሚን። እና እነዛ ሁሉ ነገሮች አለፉና እዚህ ላይ ተደረሰ። ግን አሁን አንተ ያለህበት ሁኔታ እየኖሩ ማፍቀር ወይም እያፈቀሩ መሞት የሚል ምርጫ ላይ እየደረስክ ይመስለኛል። ማለት አልገባኝ። እየኖሩ ማፍቀር ማለት ታክመድነ ሃናን ማፍቀርህን መቀጠልና የሃኒቾን ውሳኔ መጠበቅ። እሺ እያፈቀሩ መሞት? እያፈቀሩ መሞት ማለት ደግሞ ህክምናህን እስከ መጨረሻው ትተክ ሃኒቾን ለተወሰኑ ጊዜያቶች እያየክ መለያየት ማለት ነው። እሺ አሜን። አሁን ታዲያ ምን ላድርግ? ነያቅ ነያቅ ብልሁን እያለች ነው። እኔ እንኳን ገብቶኛል። አዎ ጊሊያድ፣ በደንብ ብልህ መሆን ያለብክ ይመስለኛል። እኔ ባንተ ቦታ ብሆን ምን እንደምመርጥ ታውቃለህ? በእኔ ቦታ ብትሆኝ ምን ትመርጫለሽ? እየኖሩ ማፍቀር። ግን እኮ እሷ ሳትኖር በህይወት ከምኖር ፍቅሯን በልቤ ይዤ በሞት አይሻልም? አይሻልም። እንዴት? ምክንያቱም ይሄ ሁላ ሰው በመጀመሪያ ያፈቀረውን ያገባው ይመስላል። ምን እንጃ። የሁሉንም ሰው ልብ ጉድጓድ ቆፍረክ የማየት እድል ቢኖርክ አብዛኛዎቹ ውስጥ የተቀበሩ ፍቅሮች ይገኛሉ። ትክክል ትክክል። እንዴ የኔ አሴው ሚኪ የሚባለው ነጥቆኝ ልብ ውስጥ ተቀብራ አይደል እንዴ ቀራችሁ? አንቺ አሚን፣ ይሄ ምክር ለኔም ሳይሰራ አይቀርም። እመን እንግሊያድ፣ መሽቶ በነጋ ቁጥር ህይወት ይቀጥላል። ስለዚህ ሃና ላይ ተስፋ ቁረጥ እያልሽኝ ነው? አንድ ነገር ወቅ፣ እስከ ተነፈስን ድረስ ሁልጊዜም ተስፋ አለን። አንተ ደግሞ ተስፋ ለማድረግ በነጻነት መተንፈስ፣ በነጻነት ለመተንፈስ ደግሞ መታከም ይኖርብሃል። አይደለም እንዴ ለማ? አረ ልክ ነሽ ልክ ነሽ። እህ ሰማም እንጂ በሉ መልካም ቀን ይሁንላችሁ። እንደው ልትሄጂ ነው? ቡና ምናምን? እሺ ሰማም ምን አይነት ልጅ ናት? ወና አንተን እንድትመክር አምጥቼ እኔን መክራኝ ትይ? ሆ አንተን ደግሞ ምን መከረች? እስከ ተነፈስን ተስፋ አለ እኮ ነው ያለችኝ። ያ ማለት ደግሞ ስልኬም ቢሰረቅ ደሞዜም ቢጠፋ ሰርቼ አገኛለሁ ማለት ነው። አሜን። በጣም መልካም ሰው ነች። እኔ እኮ ግርም የሚለኝ ይኸውልህ፣ አስብ እስቲ ከዛ ደረቅ እያሱ ከሚባለው ንግግር የዚች ልጅ እንደው አያነቃቃም? መቼም ዞረ ዞረ ከሱ ራስ አትወርድም አይደል? እውነቴን እኮ ነው። ሁለት ሲኒ ቡና ብጠጣ እንኳን እንደሷ ንግግር አያነቃቃኝም። ወይኔ ለማ፣ ትንሽ ሆነ ያካበድክ አልመሰለህም? ባሏ ግን ታድሉ። ዞዊ ግን ደህና ነች? ወይኔ ወይኔ ዞዊ፣ አንተ እርስ ታድርጊዋለሁ እኮ ደውልልሻለሁ ብዬ ተበላ። አይ ለማ ደግሞ አሜን እንዴ ስታደናንቃት እንደነበር ባልናገር። በል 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 አንተ ገና ብዙ ጦስ ውስጥ ትከተኛለህ። ልሂድ እኔ ይሻለኛል። አቲ
ዛሬ ከያስ ያስጠላ ጫራ አብሻ ችኮና ምን ብለን ነው ያምን ማከበር እንደ ድሮ ነው ነው ወይ አረ አብሻ ጭንቅላትን ተጠቀምበት ዲ ይሁን ችኮኩ ተባረረች ተባረደም ይሊላ ዛምብኛ ታዳኛ ነን እንዴ አቆረን ምን ይላል እዚ ዲ አብሻ ሁሉ ግዜ ጭንቅላትን ተጠቀምበት ምን ለዚህ I'm going to go to the house. አንኳክቶ ማስገባት ብቻ እኮ ነው ይቀር። እሺ አሁን ደሞ ምን ተቸግረ ነው የመጣው? አሁን እንኳን አመጣጤ ለሁለት ነገር ነው። ለምንና ለምን? አንዱ ባለፈው ላረክልኝ ነገር ለማመስገን ነው። አረጋሻው በእናትህ ተው። በኔና ባንተ መሃል እኮ እንደዚህ የሚባል ነገር የለም። ቢሆንም ከትልቅ ጭንቀት እኮ ነው የገላገልከኝ። ባይሆን ሁለተኛው ጉዳይ ነገር። ሁለተኛው ጉዳይማ የገዛው እንድሞቼ ህይወቴን እየበጠበጡት። እሺ ታስታውስ እንደሆነ በነሱ ሴራ ልጄ አጓጉል ሆኖ ማስተዋስ ሁሉ አቅቶት ነበር። አውቃለሁ። ይኸውልህ ባለፈው የሰጠኝን አድራሻ ስለለወጡብኝ አሁንም እፈልገው አሁን ያሉበትን አድራሻ ፈልግህልኝ አግኝተልኝ ለፖሊስ እንዳስይዛቸው ፈልጋለሁ። እርግጠኛ ነህ? ጋሻው ይሄን ጉዳይ ግን በደንብ አስበህበታል? በሚገባ አስቤበታለሁ። አንተ ብቻ ይሄንን ተባበረኝ። ይሄንን ውለታን ደግሞ እኔ በደንብ ከፍላለሁ። እሱ እንኳን ይቆየኝ። አማናይ ሰዎቹ የት እንዳሉ ባጭር ጊዜ ውስጥ አጣርቼ እነግርሃለሁ። እሺ ተማመንባለሁ። እውነት ለመናገር አንተ ባለውለታይነህ በጣም አመሰግናለሁ። እሺ ምን አድርግ ነው ለምትሉ? ያው ባጠፋ ነው ጥፋት። አንቺም በእኛ ምክንያት ስለተባረርሽ ለዘጸጸት ተሰምቷል። እና ይቅርታ እንድታደርግልኝ። እናንተ ምን አደረጋችሁ? እና ነው ደሞ ይቅርታ ማደርግላችሁ። በቃ ምንም አናደርግም እናደርግም ይቅርታ አርግላችኋለሁ ትበለና። እርግጠኛ ናችሁ? አዎ ህፃኑ ነው ሌሊት ይቅርታ አርግላችኋለሁ ምናምን ካላልሽን ከዚህ ሙድ አንወጣም። እንት ሚሊዮን ታቀልሽ አፈቅርሻለሁ አይኔ ሲጨፍን አንቺ ማየት ነው ፈልጎ አይኔ ሲገልጥ አንቺ ማየት ነው ፈልጎ ነው እንዴ ትርጓ ወረኛ ወሬ እንደውና አልቀጥ በቃ እኔ ደውዬ እንገናኝ ካላልኩት ዝም አልልክማ አትፍረጅብኝ ዘይ ወድጄ እኮ አይደል መቼም ያይፈረደበትን የተሰረቀውን ስልክና ብር ሰበብ ልታደርግ ነው ምን ላድርግ ብለሽ ነው የመሽቱ በነገ ቁጥር ስልክ ላይ ያለው ያንቺ ፎቶ ትዝ ይያለ እላለሁ
ጉረቤቱ ላይ ያረረ ነገር አለ አውጣ ሲል ወይ ጫጓራ ነው አላወርዶ ነገር ወይ እንደግጣ አልገለብጦ ነገር ሰም አረ በቃ ምን ችግር አለው የጠፋ ፎቶ እንጂ አይደለም ምንድነው ይናጫለምተኛ ነው እሱስ ልክንሽ እስከ ተነፈስን ድረስ ሁሌም ተስፋ አለ ብላለች አሚን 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 ደግሞ ማናት ምን አሚን አልኩ እንዴ ምን ነው ተደናገጥክ አይ ምን እደደግጣለሁ ባክሽ ዛሬ የሆነች አሚን ከምትባል ልጅ ጋር ውየኩ ነው ለዛ ነው እና መጠርጠር ይችላል ምን ጥሬ ነው አረ ምን በወጣሽ እንኳን ጠርጠረሽ አብነሽም አልወለም በዚህ ጊዜ ነገሩ እኮ ብላል እኔም ለዛ ብዬ ነው ዛሬ ቢኒ ጋር ያወራኩት ቢኒ ቢኒ ደሞ ማን ነው ነክ ነክ ወይኔ ሰራሽልኝ አረ ምን ላድርግ ብለና ዛሬ እኮ በቃ በጣም ደብሮሃል ትንሽ ፈታ ላድርግ ብዬ ነው ምን እንደሆነ እኮ ምን እንደሚሻለኝ አረ ግን ዝም ብሎ እኮ ነው የሚደብረው አረ ወይ መጭሽ ይመጭ ማውራት እንችላለን? ማ ከኔ ጋር? አዎ። ቅርታ አንዴ ሷስ ጋር እንጂ ነው። ብዙ አላቆየ። ምን አራከኝ? አቀርበኝ ወይ? አይ እዚህ ጋር ይሻለኝ። ይሻላል? ግን በሰላም ነው ይፈልግሽ? አዎ፣ በሰላም ነው። ባለሳታት ሰብለንሽ አይደለ? ነ ሰብለንም ነው። እሺ ምን ልታዘዝ? አረ ምንም አታዘዝኝ። እንዴ እኮ ብሩኬ ማስታወስ ቻለ ሲባል ለማረጋገጥ ነው የጠራሁት። አው አንዳንድ ነገር ማስታወስ እየጀመረ ደስ ይላል። እና ማን መረጠ? ማለት አልገባኝ። ማለት አለ አይደል? ከፊዮሪና ካና ማለት ፈልጌ ነው። እሱም እንኳን አላውቅም። ለማንኛውም ሰብለ ለዚህ ብቻ ነው ይፈልግሽ? አው እሺ ሂድ በቃ። ለማ እውነት ለመናገር ይሄን ያህል መራራቃችን ምቾት እየሰጠኝ አይደለም። ምን ላድርግ ብለሽ ነው ዞቢ? ወድጄ እኮ አይደለም ያው አለ አይደል አንቺ ማዘራው ጋር ቢዚ ነሽ ብዬ ነው እንጂ ቢሆንም አላ ደውላልኝ መገናኘት እንችል ነበር። እንዴ ማዘር ይያሉ? ምን ችግር አለው? ማዘር እኮ ያናል አታካብድ። ደሞ ምን ይጻል ልጅ አይደለው? እሱማ ጻን አይደለሽም ግን ደሞ አለ አይደል ያው ወላጆች የተናቁ ይመስላቸዋል ለዛ ብዬ ቆም እንዴ ምን ላርግ? ይሄ ስማርት የሆነ አስተሳሰብ እኮ ነው የሚማርከኝ። ታዲያ ለምን አትውጪኝ? እግር እንዳይጠለጠፍ ይሄን እግር እንትሎ እንዴ ወይኔ ለምን ሶሲ ለምንድን ነው ከቀደም ጀምሮ ሳወራሽ አኩርፊ? እንጃ አለ እንዴ? ይሄ ደግሞ ምን ማለት ነው? ቆይ ያደረኩሽ ነገር አለ እንዴ? ኡፍ በቃ ጭቅጭቀኝ አላቀለ። አረ ሶስ ያረጋጁ። አረ ባከ ከፈለክ ማታቃት ፍቅረ የስሮልታ ክፍል ተማሪ ሆነች። እሷ ጋር ሄድና እሷ እንትሪ ታደርጋትሽ ይሁንክ ጎባጣሽ ማግ። ቆይ ልጅቷ ጤነኛ አይደለችም እንዴ? እንዴ ቀልድ ውሻዊሉ ውሻ ነው እንዴ ቀልዳለህ? እንዴ ሮጥ ነው እኮ አንተ ነው ሮጥ ያለው። አሁን አንድ ነገር ላናገራችሁ ፈልጋለሁ። አረ ሲሪየስ ሙድ ምን ሽ ነው መረቁ? ምን መሰላችሁ ከዚህ በኋላ ነገሮች እንዴት መሆን አለባቸው ብዬ ደጋግሜ ሳስብ ነበር። ስለምን ነገር ነው ተወል? ባጭሩ ሶስታችን ስለሚኖርን ግንኙነት ብቻ የሌለ ደባሪ ሙድ ውስጥ የሚከተን ነገር ነግሪን እንዴ? በተደጋጋሚ ይሄ ፉንቃ ሙድ የምትሉትን ነገር ትታችሁ ኖርማል ጓደኝነት ውስጥ እንድትገቡ ለማድረግ በጣም ብዙ ሞክሬያለሁ። እሺ እና እሱ ሊሳካልኝ አልቻለ። ብቻ ያልተሳካው በእኛ ሙድ ምክንያት ነው ምናምን ልትይኝ እንዴ? እጭ አሁንስ ለሁሉም ነገር ምክንያት መሆን እንዴት እንደሰለቸኝ። አታስብ እንደዛ አላችሁ አይደል? እናም ቆም ብዬ ብዙ ነገሮች አሰብኩኝ። እሺ
ስለዚህ አሁን ውሳኔ ላይ ደርሻለሁ። የምን ውሳኔ? ከዚህ በኋላ ካንዳቹ ጋር በፍቅር ለመቀጠል ሳስ ካንዳቹ ጋር ደግሞ በንጹህ እንደምነስ ለመቀጠል ልቤን አዳምጮስኛል። ወይኔ በጻል እሺ ማንንም መረጥሽ? ማንን እንደመረጥኩ ከመናገሬ በፊት ግን አንድ ቅድመ ሁኔታ አለ። ምንድነው እሱ? እኔ ማንንም መረጥኩ ማንንም እርስ በርሳችሁ በሚኖራችሁ እንደማማችነት ላይ ችግር እንዲፈጠር አልፈልግም። አረ የኔ ፒያት ተጨነቁኩ። ሌላው ከሁለት አንዳችሁ ፍቅረኛ ያላደረኩ ማለት ያልተመረጠው አካል በንጹህ እንድምነት ከኔ ጋር ለመቀጠል ቃል እንዲገባልኝ ይፈልጋል። እንጂ ነገሩ እንዳለኩ ሲሪየስ ሙድ ሆነ። ቃል ለመግባት የምትስማሙ ከሆነ እጃችሁን እጄ ላይ አድርጉ። እሺ እኔ ምለውን በል። ማንንም ብትመርጪ ማንንም ብትመርጪ ዩኪ በል እንጂ ማንንም ብትመርጪ ማንንም ብትመርጪ አንዳችን አንዳችን ለ አንዳችን ለአንዳችን ለ ቂም ለሚያዝና ላንራራ ቃል እንገባለን። ቂም ለሚያዝና ላንራራ ቃል እንገባለን። እሺ እሺ ማንንም መርሽ አቡሻ ወይኔ በጻን ብቻን ይመርጠሽኝ እንዴ? አይ እንደዛ ሳይሆን ከዚህ በኋላ ካንተ ጋር ጥሩ እንደምናት ሆን መቀጠል እንችላለን። ልቤን ሳዳምጣው ያደረው ነው። ጆሮ ነው? ጆሮ አይደለም በትክክል ይሄን ነው የሰማው። ቅሬታ ይገባኛል ግን ደግሞ ሶስታችንም ከምንወዛገብ የግድ አንድ ውሳኔ ለመድረስ አለብን። ወንስ ለምናገር ምርጫሽ እኔ ቢሆን ኖሮ ደስ ይለኝ ነበር ግን ልብሽን አዳምጠሽ በመወሰንሽ ደስ ብሎኛል። እኔ ግን ምን ማለት እንዳለብኝ አላቅም። ምን ለማለት ነው? ለማንኛውም እንኳን ደስ እንኳን አብሮ ደሳል ነው እንዴ? አቡሻ ለጓደኝነታችን አጣቀፈኝ። እኔ ምለው ቆይ ግን ሳሩን እንዴት ይጠፋችሁ? ባለፈው እንዳልኩ ነው ሁሉም ነገር ሊታወቅባት ሲለው ከትምህርት ቤት የጠፋችሁ። ቆይ ግን ትምህርቷስ? ወይ ትምህርት እሱ ራሱ እኮ ውሸት ነበር። አልገባኝም። ያንተ ጎቶች እኮ ናቸው የወርስ ወረቀቱ ላይ እንድታስፈርም ብለው ፎርጅድ አሰርተውላት እዚህ ትምህርት ቤት እንድትገባ ያደረጓት። ይገርማል። ስለዚህ ፎቶ ላይ ያለው ልጅ እውነትም ባሏ ነበር ማለት ነው አይደል? እንግዲህ ታሪኩ እንደዛ ነው። ቆይ ግን አንቺ ይህን ሁሉ ሴራ እንዴት አወቅሽ? ኧረ እኔ አይደለሁም ሁሉም ነገር ያጣራችሁ እህቴ ናት። ቢሆንም በጣም አመሰግናለሁ ሻንች። አረ ምን ችግር የለውም። ሶስ ያን ዳዳንጂኝ እንዳትከተለኝ በቃ ተው ይመስል ከኝ አንዴ ብቻ ዳዳንጂኝ። ለምን ቆየሁን ሹናት ነግሪኝ። ነገርኩህ ነገርኩህ ለታ ምን ያደርግልሃል? እንደዚህ ስቶኝ ደስ ለማይለኝ ነው። ኡ ደስ እንደማይለማ እኮ አየ። ቆይ ሁላ ነገር የሚፈጠረው የማፈቅራት ልጅ ስላልነገርኩሽ ነው? ስለምታፈቅራት ልጅ ነገርከኝ አልነገርከኝ ለኔ ምንም አያደርግልኝ። ከፈለጋችሁ ተዛዝላችሁ ገደል ግቡ። እሺ ቆይ እንደዚህ የሚያስብሉ ምን ነገር አለ? እንጃለህ ማመልሰው ነው። እሱን እንግዲህ ከፈለክ ሂድና የ12ኛ ክፍሏን ተማሪህን ጠይቃት። ነው? አዎ ነው። የራስህ ጉዳይ። ቆባጣ ሽማግሌ ሂድ ወደ ዛሬው ግት። ወይ ሶሲ ወይ ወሰራ። ቆይ
አለሁልሽ ፒስና አለሁልሽ ቀደም ኮክላስ ምንም አልተመቸኝ በደም ሰላም አላኩሽ አረ ጣጣ የለው በጣም ነበር ይናፍቅሽ እኔም ናፍቅሽ ቆይ አንቺ ምንድነው አዲስ የተፈጠረ ነገር አለ እንዴ ገና ክላስ ከመጀመርሽ ሃፒ ገስተሻል አይ ምን አረ መሽኮር ማም ቆይ ምንድነው አሁን ገሪ እድም እኮ እና መኪና ግንቻቸው ነው እና እናማ ውሳኔ እናሳወቅኳቸው የምን ውሳኔ ምርጫ መኪና እንደሆነ ነገርኳቸው ምን እኔ እኮ አላምንሽም እስቲ ማይሊ ህፃኑ የሆነት እውነቴን እኮ ነው ወይኔ በጣም ደስ የሚል ነገር ነው የነገርሽኝ እውነት እኔ ራሱ በቃ ይህ ሁሉ ነገር በማለቁ በጣም ነው ደስ ያለኝ እና ግን ቆይ አቡሽስ ምን ተሰማው? ያ እሱማ ያራዳ ልጅ በወንድሙ ደስታ ይደሰታል ብለው ሁለቱም ተቃቀፉ። እውነትም ያራዳ ልጆች ናቸው። በጣም ተመቸኝ። እኔም ነገሩ በመቋጨቱ በጣም ነው ደስ ያለኝ። በጣም እንጂ ለመሆኑ አንቺ እንዴት ነሽ? ምን እየተሰማሽ? ባክሽ እኔ ማደብሮኛል። የብሩኬ ማስታወስ ጥሩ መጥፎም ሆነብሽ አይደል? አዎ ጥሩ መጥፎም ነው የሆነብኝ። አሁን እሱ የት ነው ያለው? ያው ያቺ አናጋ ነው የሚሆነው፣ ሌላ የት ይሆናል? ልክ ነሽ። በዛ ላይ ትላንትና ብሩክና ጊሊያ ሊደባደቡ እንደነበር ስሰማ በጣም ነበር የደነገጥኩት። ምን ዙፋኔና ጊሊያ ተደባደቡ እያልሽ ነው? ምን ማለት ቆይ አንቺ እና ታቂም እንዴ? አባትን ተባታቢ ተናገሪያ። ማለት ያው ትላንት ሊደባደቡ ሲሉ ልካና ፌንት ስትነግር ተውት አንተ ደባደቡ። ቆይ ማን ነገረሽ? ዴቭ ማለት ዳይት እቺ ውሻ አለቃትም። ቆይ እሱ ለሷ ብሎ ካልሞታ አትተውም ማለት ነው? አለቃትም እና ፊዮሪያት ነሽ ሲሆን ነው ማስገባት። እሺ እኔ ፊዮሪያ አይደለም። እሺ ጋዜጠኛ፣ ምን ፈልገሽ መጣሽ? ይኸውልሽ እዚህ ግቢ ዝም ብዬ ዞሮ ዞሮ ስል ብዙ የፍቅር ታሪኮችን አየሁ እና አንቺ በሬዲዮ ፕሮግራምሽ ላይ ለምን የፍቅር ክሊኒክ የሚል ፕሮግራም አጨምሪበትም? አሪፍ አይመስልሽም? ኦ ኤምጂ እያሾፍሽብኝ ነው? አረ በጭራሽ፣ እንደውም በተቃራኒ ነው። እንደውም ለፕሮግራምሽ ብዙ አድማጭ ይኖርሻል ብዬ ነው። እኔ አድማጭ አጣሁ ብዬሻለሁ? ካልሽሽ ግን ሁለት አይነት ሰዎች አሉ ብዬ ነው። ሁለት አይነት ሰዎች አሉ ስት የሚያፈቅሩና የሚፈቀሩ። የሚያፈቅሩ አድማጮች ሲሆኑ የሚፈቀሩ ደግሞ ተደማጮች ናቸው። አሁን በአንቺ ቤት በቃ አሽፈሽ ቦተሻል። አረ ምን ቦታ ይሞታለሁ? ጠላቴ ድብን ይበል። ዴቭ መቼም ለአንቺ አይመጥንሽም። ይሄን ደግሞ አረጋግጥለታለሁ። ምን ነው አንቺን ትቶ እኔን ስላፈቀረ ተናደድሽ እንዴ? ዌን ሂ ሲስ ዘ ሪል ዩ አጠገብሽ አይደርስ። ፍቅር እኮ ብትገፊው አይገፋ፣ ብታዩ አይጠላ፣ ብታዩ አይተውሽም። ፍቅር የፈለገውን ነው የሚያደርገው፣ አለቃ የለውም። ቆይ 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 ዴቭ አንቺን ስላፈቀረ ሶሲን አይሰማትም እያልሽ ነው? እኔ ፍቅረኛው እያለሁ ታዲያ አንቺ ምን ብሎ ይሰማሻል? ቆይ አንቺ እዚህ ግቢ ውስጥ ወንዳተሽ ነው ዴቭ ላይ ፊት ያልሽው? እኔ መቻልኩኝ ሶሲዬ። እሱ ራሱ እኮ ነው ደጄ ድረስ መጥቶ በሬን አንኳኩቶ እወድሻለሁ ያለኝ። ምን? ቆይ ግን የምር እወድሻለሁ አለሽ? ወይኔ እረስቼው፣ እወድሻለሁ አይደለም ያለኝ፣ አፈቅርሻለሁ ነው ያለኝ። ምን ነው ደበረሽ እንዴ? ቆይ አንቺ ለዚህ ልጅ ለምንድን ነው ሰላሙን ማሰጪው? ደግሞ ስለማን? ስለ ዙፋኔ ነው። ገና ማስታወስ ከመጀመሩ ከጊሊያድ ጋር ለምንድን ነው ያገናኘሻቸው? ቆይ አንቺ ትንሽ አያሳዝንሽም? ቆይ ፊዮሪ ተረጋጊ። ትናንትና በተፈጠረው ነገር ውስጥ ምንም ያህና ጥፋት የለበትም። ተው ዙፋኔ፣ እንደሱማ አትበል። ይቺ የሆነች መሰሪ ነገር ናት። ድሮም እኮ ነግሬሽ ነበር ብሩኬ ማስታወስ ሲችል እኔን እንደሚመርጥ። ኧረ እባክሽ፣ ገና ለገና አብሮሽ መዋል ስለጀመረ ልቡ ያንቺ የሆነ መስሎሽ ከሆነ በጣም ተሳስተሻል። እንግዲህ እርፍ በይ። ሁለቱ እንደማደባደብ ቆንጆ ነው። አንቺም ብሎ ቆንጆ ይሁንሽ። አይጥ አንቺ ራስሽ አይጥ ማንንም
አትናገሪ አንቺ ዮሪ ኮነኝ እሺ ለጋጋይ ዙፋኔ ዮሪ ምን ተረጋጊ አንይ ሃና ሃና ለጋጋይ ዙፋኔ በእናትሽ ወይ አንቺ ልጅ አምሻል እንዴ እንደዛ አይነት ነገር አታርግ ብዬ ስንቴ ነው የነገርኩሽ ባንተ ከመጡብኝ እንደማልደራደር ስንቴ ነው የምነግርህ ቆይ እቺ ልጅ ምን ታርግሽ እንዴስ ከጊሊያድ ጋር ወስደት አላትማለች ከሱ ጋር እንዴት እንደጣላል አስረዳሽ ምሞክር ምንም የምትሰሚን ጉድ አይደለሽ እሱ ጋር እንዴት እንደጣላል ለነግርሽ ምሞክር ምንም የምትሰሚን ጉድ አይደለሽ በቃ አንተን ስትጎራ ከማይኔ ማንንም ባልሰማ ይሻለኝ ካንቺ ጋር መጨቃጨቅ ምትሰለች በጣም አንቺ ደህና ነሽ? ምን አገባሽ? ደሞ ምን ቀራሽ? ታቂኛለሽ? አንቺ አትቆጪኝ። ሄዋን እኮ ነው። ማንስ ብትሆኚ? እኔ ማቃት ሄዋን ለኔ ሞታለች። እሺ? አንቺ ማህን የምትባል ጓደኛ የለችሽ። በእናትሽ ተረጋጊና ቁጭ ብለን እናውራ። ሰሚኛለሽ ሄዋን? ከፈለግሽ ላንቺ አሪያ ልትሆንልሽ የምትችል ሌላ ህይወት ያላት አናን ፈልገሽ ጓደኛሽ ማርክ ትችያለሽ። ከዚህ በኋላ እንደውም አንቺ ማታቂኝም እኔም ማላቀሽ። ቆይ እንዴት እንደዛ ማድረግ እንችላለን? ሰሚኛለሽ ይሆን? ከዚህ በኋላ አጠገቤ ብትደርሺ የምር አስቀይምሻለሁ። አሁን ብቻ ይሞን ስለምፈልግ ከፊት ለፊት ሂጂ። ቻኩል ፈሽን እንደው አዎ አክሩፈለው እንደውም በጣም ተናድጃለሁ ቆይ እኔ ምን አጠፋው የምርህ ነው ምን አጠፋው ስትል ትንሽ እንኳን አታፍሩ ቆይ ፊዮሪ ከዚህ በላይ እኔ ምን እንድታደርገኝ ነበር የምትፈልገው እንደዛ ስትፈነጭብኝ ምን አደረክ አንተ ምን አደረክ ቆይ እኔ ከዛ በላይ ምን ማድረግ ነበርብኝ አየ አንተ አስተዋስክ እንጂ የድሮ የኔን ብሩክ ያደረክ ቆይ አንቺ ልቤን እንዴት አድርጌ ባሳይሽ ነው የምታምኝ ከማንምና ከምንም በላይ እንደምወድሽ ባክቶ አትሸንግለኝ ቆይ ፊዮሪን ተወዳታለህ አትወዳት አየ ለዚህ እኮ ነው አንተ የኔ ድሮን ብሩኬን አይደለህም ያልኩት ቆይ ለምንድን ነው የምትጎትተኝ ምን ያክል እንደምወድሽ ማወቅ አይደል የምትፈልጊው አዎ ስለዚህ ዝም ብለሽ ተከታይ ምንድነው ፊት ልክ አይደለም እዚህ ጋር የምትመለከቻትና ከማንም ከምንም አብልጬ የምወዳት ህይወቴ ናት ፎኔ ምን ይያልከኝ ነው ይኸውልሽ ፊዮሪ አንቺ መውደዴን ነው ያልከደም ላንቺ ያለኝ ፍቅር ላንቺ ካለኝ ፍቅር ጋር ሚዛን ላይ ለማቅረብ እንኳን አይበቃ አንቺ በጣም ጥሩ ልጅ ነሽ ታደረክሽልኝ ነገር በሙሉ አመሰግንሻለሁ ነገር ግን እኔ አንቺ መሆን አልችልም ሀና ከነብሴ ጋር ለዘላለም ተጋምደት ኖራለች የኔ እና አንተ ታሪክ አንተ የፊቴን ታጭ ማለቀ ነው ለሸኝ ጨክኝ የምወድ እንደምትፈልጊው ከመረጥሽ
ልቡ ለሌላ ሴት ከሸፈቱ እንደ ጋር መሆን ህመሙ ቢያርዝምብሽ እንጂ ላንቺ አይጠቅምሽ። እኔ እኮ ካላንተ መኖር የምችል አይመስለኝም። ፈጣሪ መኖርን ደስ ይልሽ ጸልይልሻለሁ። የማያልቀው ፍቅሬ እወድሃለሁ። አንተ የመጀመሪያም የመጨረሻም ፍቅሬ ነህ። ከራሴ በላይ አስፈልጬ እወድሃለሁ። እኔ እንደምወድህ አውቃለሁ ታውቃለህ። አንተዬ አንተም ታውቃለህ። ያፍላ ፍቅር ነገር ምን ታደርገዋለ? አንተዬ ምን ታደርጋለ? የመለየት እንባ ፊቴን ያራሰው፣ አንተዬ ፊቴን ካራሰው። ልሸኝ ጨክኜ የምወድህ ሰው ውድዬ የማምንክን ሰው። ከእንግዲህ ከጠለቀ ፀሐይ ውስጤ ጀንበር ጨልሟል የልቤ አዳራሹ እርሜ ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ለሸኘህ የመጨረሻዬ በሊሆን ግድ የለም። አየሽ፣ ይህን ያለ ሚወድሽ አንቺ መቼም ለእኔ ምርጫ ውስጥ ተገቢ። አንቺ ለእኔ ሁሌም አንደኛ ነሽ። አሁን ደግሞ ተራ አንቺ። የምን ተራ? ከኔና ከጊልያድ ማንን አስበልጠሽ እንደምትወጂ የምታሳይበት። ዝምታ መልስ ነው። መልስሽን እየጠበቅኩ ነው። አንተ እኮ የልጅነት ፍቅሬ ነው። አንተ ማንም ሰው ሊተካልኝ አይችልም። አንተ እኮ የልጅነት ፍቅሬ ነው። አንተ ማንም ሰው መተካት አይችልም። ስለዚህ እኔን ከመረጥሽ ዳግመኛ ጊልያድን እንደማታገኝ በፈጣሪ ስም ቃል ገባልኝ።